أنا غري ما يندت مسلشاني مجمريا يو بنا لتكل سل بكر نو من نسا إكر مالت مجمريا ما سمارت أنا ومجابا ما سمارت مالت يو كرمو عند عمت بيان انتنين زوريون هلو بنا لتكل أو بيك إد باس كت مسارت بعد تكلت نو زوري كبت نداي جابا سوم نكين دايون كبت نكين دايون نت عن دايون مجمريا كارلو علو فكلا الكت بحالا انديت نو مارجو غنا سوستور غرغورو ندي قامت مجمريا غرغور زغجي تغبال ما ساون كامرات بوالا معناتين كذاو لاي ما سامرتا سغبا بوتو تدفات مهنه تللبت انتنو عفر انتن اوهو انتن اندايتنيابت اوهو عارفو ندي هي اند زكزقات مهن علبت بونا ميهنو مسا كامرات بوالا انديت نو غرغور سكوفر يو غرغور هولات متر نو هولات متر اركات نو مكفرو كذا بحالا اكل 60 سنتيمتر نو تفاتنا تركاتو كذا ولا 30 سنتيمتر لا مافر هي بيتشا نو مارغو كما 30 سنتيمتر هي بيتشا لا مافر كادرغ بحالا وستنيو قمطا طافر سلاونا هي بيتشا ارغوال كادرغوت بحالا ك هولات ور عايرو صحايو هولوم كاغنيو بحالا ሁለት ወር ያቆየውን ጉድጓድ ኮምፖስት ጋር አከላከየ ለማፈር ኮምፖስት ጋር ሁለት እጅ አፈር ለማፈር ሁለት አንድ እጅ ኮምፖስት አርጌ አከላከየ በጭቃል መሃል ላይ አድርጌ አፈርን መለሰዋል ከማለስኩ በኋላ የነን ቆምጣጤ የሆነ አፈር 30 ሴንቲሜትር የብቻ የቆየውን አፈር በኋላ ከላይ ነው ማረገው ምክንያቱ ደረቅ አፈር ከውስጥ እንዳይገባ ከስሮቹ ላይ እንዳይገባ አርገ ነው እንግዲህ እንትኑ ጉድጓድ ማዘጋጃው ማለት ነው ከዛ በኋላ ይሄ ኮምፖስትና ለማፈር ወይም ደረቅ አፈር ከተብላላ በኋላ እንዴት ነው ማረገው ይው እንግዲህ ተቀላል ይደርስ ማለት ነው እንግዲህ ተቀላውን እንግዲህ ጀምራለሁ ከመደብም ከፕላስቲክም ያለ ፕላስቲክም የተዘጋጀው ችግኝ ተቀላ ጀምራለሁ እሺ አባሽቱ እንግዲህ ከማሳመረጣ እስከ ጉድጓድ ዝግጅት ያለውን ገልጸውልኛል ከዚህ በመቀጠል ያው ከአንድ ከተክል ወይም ከጉድጓድ 2 ሜትር በታች ብን ተክለው የሚያመጣው ችግር ምንድነው እንግዲህ ማየ እንዴት መሰለህ ድሮ በልብ ወለር የተከለው ተክል በአንዳንድ ቅድ ነበር አንዳንድ ቅድ ማለት ያው 50 ሴንቲሜትር ማለት ነው እዛን ጊዜ የተከለው ተክል ገብርና ምክር ሳንቀበል የተከለው ተክል እንዴት ነው ሆና ዝም ብሎ እርዝማቱ ይሄዳል እንጂ ፍሬው ግዜ ወጋ ያለለው ነው ሆነ አዛው ላይ አሁን እንደገና በሽታም ደሞ ካንዱ የጀመረው በሽታ አጠቃላይ ደሞ ይዛምጣል አሁን ስለዚህ ግብርና ምክር አሁን ከሄድነው በኋላ ምርት እንድናገኝ በእናንተው ምክር ከተከል ነው ትክም ላይ እንደርሳለን ብለን ነው አሁን ይሄን እንትን ያለው አሁን 3 አመት ወዲ ካርታ አመት ወዲ የተተከለው ተክል በተግባራዊ እየታየ ነው ምንድነው ትክሙ ጥሩ ነው ጥቅም ላይ ደርሰናል እስከ ክልል ድረስ እኛ አሁን ቡናጭ እየሰረከብን አሁን ለልጆችን ለራሳችን የምንተከመው 2 ሜትር ርቀት ስንተክል ነው እንግዲያውስ አባሽቱ እስካሁን የነገርከኝ ነገሮች ጥሩ ናቸው በሚቀጥለውም ያው ጥሩ ምርት እንደምታገኝ እርግጠኛ ነኝ ወደ ተከላው እንሂድና ተከላውን ብታሳይ እንግዲያስ ያው ተከላል ተከል ነው ማየ እንግዲህ ይሄን የንች ቃል ጥቅሙ ለምን መሰለሽ ይሄ መሃል ማሳያ ነው ጉርጉር መሃል ማሳያ ነው ችግኝ ዋናው መቀመጫ ችግኝ የሚቀመጥበት የዚህ ችቃል ባለበት ላይ መከይዝ 60 ሴንቲሜትር ስፋቱን ትልቀቱን ተቆፈሮላ አይደለ ይሄንን አፈር ስመልስ ችቃል ያረኩ ምክንያት ችግኝዋ መሃል ላይ መቀመጥ አለበት ይሚል የመሃል ማሳያ ነው ችቃሉ ሁለተኛው ደግሞ አሁን ቀደም ብሎ የተደፈነው ጉድጓድ በምን እንቆፍራል እንዲ እናርጋለ ያው ተመልከች እንግዲህ ያው በቃ አሁን እንደዚህ አርጋን ከዛ በኋላ ያው እንትኑ ፕላስቲኩ ኦፍራም ስለሆነ
ايه ده انا بزي يرادنا دمو ولتنيو دمو يشقالتكم يشقالتكم بزي مدمو يرادنا ايهو اهون قدم يتكفر هو نو عفرم من مايل عفرم من مايل ايه نو يركه نو مسرو دنگات علاس گبم يال اندو هنا اهونم چمروال او يركه نو مسرا ايهو تمركچ اهون يا مال مسيا مون ارغاك يوم هون ترونو هون ترغالو مسلش مجمري مالالات على بات هون تتاب كولادلا تتاب كولكوراسو فلستيكو شابتو زوتالكو شجن شجنون دزين دزي مالالات على بات سايتك الكادمو لمن يا ودوار وستي الو افارغا تولو ايجنن دزي كالاغنو ترى ايجن ايه تاج ابوته يزوي كويا بزوج درس ترى اندين دي كاركنا وجن ترى افاركار يكاركال مالك اندزي كارك بوالا مكادو يو اندزي كارك بوالا يونجي ينجي او كزيلك ازيلي دمو سرو راسو بمراشن دايجن كاسرجي يو بلستكون بيتشا مكراتالب يو ከዛ በኋላ ምን አርጋለሁ ቀሳርጌ ቀሳርጌ አፈሩ ጥቅም ነውና ቀድም ነክቸው ነው ቀሳርጌ ችግኙን እዚች ላይ ማስቀመጥ አለብኝ ይሄው እንግዲህ ይሄን እንግዲህ አሁን ችግኙ በጅ አለ መልቀቅ ምክንያቱም ገደል ውስጥም እንዳይገባ ተማመም እንዳይሆን ይሄው እንግዲህ ተማመም እንዳይሆን ايه اندازي مارغو متكتكو لو بنفسلش او انداي تنيبت نو او انداي تنيبت يزي اندمو اندازي اندازي مارغ قلبت لمن بزي يمتاو بزي يمتاو موها عالفون ديهد نو بك ايه نو انجدي اندازي عرقينو مسار ايه نو انجدي اهونا منجريج امرالو تجين هالا شاونا አባሽቱ እንግዲህ ስካውን ከማሳ መረጣ እስከ ጉድጓድ ዝግጅት ድረስ ያለውን በደንብ አስረድተኛል ያውንም በቦታው ተገኝቼ ሁሉን ነገር አይቻለሁ ቦታ አመራረጥህም ጥሩ ነው ተዳፋታም ማነቱን አይተህ ነው ቦታውን የመረጥከው ጉድጓድ ዝግጅትህም ከመጀመሪያው እስከ መጨረሻው ጥሩ በሳይንሱ ነው የሰራው በላይዞ በርታ አሁንም አንተ ጥሩ ሰርተሃል ሌሎችንም እንዳንተ ጥሩ ሰርተው ለሌሎች ሰዎች አርአያ ለመሆን ነው ይሄን ያህል የሰራው በደንብ አድርገህ ስራ በርታ አሁንም በሚቀጥለው ስመጣ የጥላ ዛፍ ተተክሎ ማግኔት መቻል አለብኝ ቡና መትከል ትርጉም የለውም ያው ቀድም እንደገለጽከው የቡና ዛፍ መተከል አለበት ለአራት ቡና አንድ ዛፍ ብለሃል እሱን መትከል መቻል አለብህ በሚቀጥለው ቀን ስመጣ ተተክሎ እንዳገኘው ኢሜል እንተናያለኝ ያው በርታ አይ አመሰግናለሁ